የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎችን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ በሽኔ ቡድን ላይ እየተወሰደ ባለው ወታደራዊ ዘመቻ የተገኙ ድሎችና ኃይሎችንም አሁናዊ መረጃዎችን የምትሰም ይሆናል የሽኔ ሽብር ቡድኑን የማጽዳት ዘመቻው ቀጥሎዋል መከላከያ ሰራዊት ቡድኑን ያለ ረፍት እየቀጠቀጠው ይገኛል አየር ኃይል በረቀቁ አዳን የቡድኑን የውጊ አቅሙን አንድ በአንድ በመምታት ላይ መሆኑ ተገልጿል የኦሮሚያ ክልላዊ መንግስት በክሉ የተካሄደ ስላለው ጦርነት ለመጀመሪያ ጊዜ አስተያየት ሰጥተዋል ተብሎዋል በሽኔ ቡድን ላይ የሚወሰደው እርምጃ ቡድኑ ስጋት መሆን በማይች ደረጃ እስኪደርስ ይቀጥላል ማለቱ ተገልጿዋል የህግ ማስከበር እርምጃ እየተወሰደባቸው በሚገኙ የኦሮሚያና አዋሳኛ አዋሳኝ አካባቢዎች የሚገኙ ህብረተሰቦች ለጸጥታ ኃይሎች ትብር እንዲ አደርጉ ጠይቋል ተብሏል አንድ ስማቸው እንዳይጠቀስ የፈለጉ የክልሉ ከፍተኛ አመራር እንደ ገለጹት በአሁኑ ሰዓት በኦሮሚያ ክልል በምስራቅና በምዕራብ ወለጋ ዞንና በሸዋ አካባቢ ከባድ ውጊያ እየተካሄደ ይገኛል ባለፉት ሶስት ቀናት ብቻ በቡዱ ላይ በተወሰዱ ጠንካራ የመልሶ ማጥቃት እርምጃዎች አምስት መቶ የሚደርስ ታጣቂ ተማርከዋል ከዚህ ውስጥ አብዛኛው ታጣቂ እጁን የሰጠ መሆኑ ተገልጿዋል ከዚህም በተጨማሪ በእርምጃው በርካታ የቡድኑ ከባድና ቀላል መሳሪያዎች በጀግናው መከላከያና በኦሮሚያ ጸጥታ ኃይሎች ተማርከዋል ባለስልጣኑ ወታደራዊ ዘመቻው በቡድኑ ታይዘው የነበሩ በርካታ ቦታዎችንም ነጻ እንዳወጣ ገልጸዋል የፌዴራል መንግስት ከህወት ጋር የሰላም ስምነት በፈጸመ ማግስት የሽኔ ቡድን ነቀምት ድረስ ዘልቆ በመግባት ጥቃት ማድረሱን ተከትሎ የሀገር መከላከያ ሰራዊት ወደ ማጥቃት እንደገባ ይታወሳል በወቅቱ ቡድኑ በፈጸመው ድንገተኛ ጥቃት በርካታ ንጹሐን ተገድለዋል ቆስለዋል እስር ቤት በመስበርም እስረኞች እንዲ እንዲወጡ አድርጓል ከዚህም በተጨማሪም ከፍተኛ ዘረፋ እንደፈጸመ በወቅቱ ተገልጿል በርካታ የመንግስትና የግለሰብ ተሽከርካሪዎችም ሰርቆ እንደወሰደ ይታወቃል የኦሮሚያ ፖለቲከኞች አክቲቪስቶች አርቲስቶችና የሚዲያ ሰዎች መንግስትና ሽኔ ድርድር እንዲያደርጉ ጠይቀዋል እስካሁን ድረስ በይፋ ከሁለቱም ወገኖች በኩል ምላሽ ባይሰጥም በሽብርተኝነት የተፈረጀው የሽኔ ቡድን የእስላም ስምነቱን እንደማይቀበለው እየተገለጸ ይገኛል በተመሳሳይ መረጃ በኦሮሚያ ክል በመንግስትና በታጣቂ ኃይል የሚደረገው ውጊያ እንዲቆም እየተጠየቀ ባለበት በአሁኑ ሰዓት ቡድኑ በዘረፋቸው ከባድ መሳሪያው ታግዞ ጥቃት በመሰንዘር ላይ መሆኑ ተገልጿል የቡድኑ ጥቃት መፈጸም ተከትሎም የፌዴራል መንግስት ኃይሎቹም ቡድኑን ድባቂ እየመቱት ይገኛል ተብሏል በምስራቅ እና በምራብ ወለጋ እንዲሁም በሸዋ አካባቢ በአሁኑ ሰዓት ከባዱ ጋ እየተደረገ እንደሚገኝ ተገልጿዋል አየር በቡድኑ ካምፕ ላይ ድንገተኛ ጥቃት መሰንዝሩም ተረጋግጧዋል በዚህም በርካታ የቡድኑ ታጣቂና አመራሩ መደምሰሳቸው ተገልጿዋል የመረጃ ምንጮች በአየር ጥቃቱ ሶስት የጦር መሪዎችን ጨምሮ መቶ ታጣቂ መደምሰሱን ገልጸዋል ቡድኑ ወሳኝ ቁልፍ ስትራቴጂክ ስፍራዎች ላይ ጥቃት እያደረሰ ይገኛል እርምጃዎቹም ትክክለኝነታቸው የተረጋገጡ ኢላማዎቻቸውንም የመቱ ናቸው ተብሏል በጥቃቱ ቡድኑ እጅግ ከባ ሰብአዊና ቁሳዊ ኪሳራ ደርሶበታል አየረድ በህዋት የፈጸመውን አኩይ ተግባር በሽኔ በመድገም ላይ ይገኛል ተብሏል ቡድኑን ባለበት እየገባ እየደመሰሰው ይገኛል የውጊ አቅሙን አዳክመዋል እንዲፈረካከስ እያደረገው ተገልጾ አለም አየር በቅርብ ጊዜያት በሽብር ቡድኑ ላይ በፈጸማቸው የአየር ድብደባዎች በርካታ ካምፕ ማሰልጠኛ የመሳሪያ ማከማቻና ምሽጎቹ ተመትተው ወድመዋል ከዚህም ባለፍም በርካታ አመራሮቹ መደምሰሳቸውም ተገልጾዋል ይበንድ እንዲህ ያለ በአላማጣ ከተማ ያሉ ትምህርት ቤቶች ወደ መደበኛ የመማር ማስተማር ስራ ተመልሰዋል ከሁለት ዓመት በኋላ በአላማጣ ከተማ ያሉ የአንደኛና ሁለተኛ ጃ ትምህርት ቤቶች ወደ መደበኛ የመማር ማስተማር ስርዓት መመለሳቸውን የአላማጣ ከተማ አስተዳደር ትምህርት ጽህፈት ቤት አስታውቋል የአላማጣ ከተማ አስተዳደር ትምህርት ጽህፈት ቤት የመምህራን ርዕሳነ መምህራንና ሱፐርቫይዘሮች ቡድን መሪ ፍቃዱ አለሙ እንደገለጹት በአላማጣ ከተማ አራት ሁለተኛ ደረጃና ስምንት አንደኛ ደረጃ በድምሩ 12 ትምህርት ቤቶች ይገኛሉ በጦርነቱ ምክንያት ትምህርት ቤቶቹ ሙሉ በሙሉ እና በከፊል ወድማው የነበረ ቢሆንም ይሁንና ባላቸው አቅም ትምህርት እንዲጀመር አድርገዋል በጦርነቱ ምክንያት ትምህርት ቤቶቹ ሙሉ በሙሉና በከፊል ወድማው እንደነበር ገልጸዋል ትምህርት ቤቶች የወደሙት ማስተማሪያ ሰሌዳ እስኪጠፋ ድረስ እንደነበረም ገልጸዋል አካባቢው በጦርነት የቆየና ተማሪዎች ከትምህርት ገበታ ርቀው የቆዩ እንደመሆኑና ከትምህርት ገበታ የሚቀር ተማሪ እንዳይኖር ለማድረግም የትምህርት ንቅናቄ ያስፈልጋል ብለዋል ስለሆነም ከወላጆች ጋር በመነጋገር ወደ ትምህርት ገበታቸው እንዲመለሱ የማድረግ ስራ እየተሰራ ስለመሆኑ ገልጸዋል የአላማ ጣምሉ አንደኛ ደረጃ ትምህርት ቤት ርዕሰ መምህር አቶ በርሄ ገሰሰ ለሁለት ዓመት ያህል ዝግ የሆነ ትምህርት ቤት በመከፈቱ በህብረተሰቡ ዘንድ ከፍተኛ ደስታ ፈጥረዋል ብለዋል ተማሪዎቹን ወደ ትምህርት ገበታቸው ተመልሰዋል በአሁኑ ወቅትም 649 ተማሪዎች ተቀብለን እያስተማርን ነው ብለዋል በሌላ መረጃ በዓለም አቀፍ የኢንተርኔት አስተዳደር ጉባኤ ኢትዮጵያ በኢንፎርሜሽን መረብ ደህንነት ያላትን ልምድ አካፍላለች ተብሏል በአለም አቀፍ የኢንተርኔት አስተዳደር ጉባኤ ኢትዮጵያ በኢንፎርሜሽን መረብ ደህንነት አስተዳደር ያላትን ልምድ ማካፍሏን የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሰለሞን ሶካ ተናግረዋል በጉባኤው ኢትዮጵያ በኢንፎርሜሽን መረብ አስተዳደር እያከናውነች ያለውን ተግባር በማካፈል ከሌሎችም ልምድ እየወሰደች መሆኑን ገልጸዋል ትስስር መድረክና ትልቅ ሀብት የሆነው ኢንተርኔት ደህንነቱ የተጠበቀና አስተማማኝ እንዲሆን ሀገራት በጋራ እንደሚሰሩ የገለጹ ሲሆን ኢትዮጵያም በጉባኤው ያላትን ልምድ አጋርታለች ብለዋል የሳይበር ደህንነት የፖሊሲ ጉዳይ በመመሪያና በቁጥጥሮች ላይ ያሉ አስራሮች ተግባራዊ ሲደረጉ በሚያጋጥሙ ችግሮች ላይ ውይይት መደረጉንም አንስተዋል በዚህም የኢትዮጵያ ኢንፎርሜሽን መረብ ደህንነት አስተዳደር ልምዱን አጋርተዋል ብለዋል በሳይበር ደህንነት አስተዳደር መመሪያና ፖሊሲዎች ላይ ከሌሎች ሀገሮች ተነሱ ጉዳዮችም ጠቁመዋል በኢትዮጵያ መንግስት መሆን የግል ተቋማት የሚሰጧቸውን አገልግሎቶች በባይነመረብ አማካይነት እንዲያከናውኑ ለማስቻል የ2025 ዲጂታል ስትራቴጂ ወሳኝ መሆኑን አንስተዋል ለዚህም ለዲጂታል ትራንስፎርሜሽን መሰረታዊ በሆኑት የቴክኖሎጂ ባለቤትና የሳይበር ደህንነት ማስጠበቅ ላይ በርካታ ስራዎች እየተከናወኑ እንደሚገኙ ገልጸዋል ኢትዮጵያ የሳይበር ደህንነትን አጀንዳ በማድረግ ሌሎች ሀገሮች ምሳሌ ሊሆን የሚችል ስራ እያከናወነች መሆኑንም ገልጸዋል ያለፈችበትን ልምድ ለማካፈልም ዝግጁ መሆኗን ገልጸዋል ይቀዋል ተቋምን በሰዋይል በዘመናዊ አሰራርና በሀገር በቀል ቴክኖሎጂ እየገነባች ነው ብለዋልም በአዲስ አበባ እየተካሄደ ባለው ዓለም አቀፍ የኢንተርኔት አስተዳደር ጉባኤ ኢትዮጵያ የዘርፉን ተመክሮዋን ከማጋራት ባለፈ ራሷን እያስተዋወቀች መሆኑንም ጠቅሰዋል ጉባኤው በበይነመረብ አስተዳደር በኢንተርኔት ተደራሽነት በመሰተ ልማት በሳይበር ደህንነትና ሌሎችም ተያያዥ ጉዳዮች ላይ እየመከረ ይገኛል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃ በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤሰብ ይሁኑ